ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ የ10ኛ ክፍል የሂሳብ ጥያቄ ብቻ የምንሰራበት ክፍለ ጊዜ ነው። ዩኒት 1 ላይ ሪሌሽን ኤንድ ፈንክሽንስ ጀምረናል። የመጀመሪያ ፓርት 5ኛ ሌሰን ላይ እስከ 4ኛው ሌሰን ድረስ 8 ጥያቄዎችን ሰርተን ነበር ያቆምነው። ቀጥታ ዛሬ 9ኛ ጥያቄ ላይ እንጀምራለን ማለት ነው። ጥያቄውን ልጻፍ። እሺ ተማሪዎች፣ እንግዲህ አንዱ በሪሌሽንስ ኤንድ ፈንክሽንስ ውስጥ የተማራችሁት ዋና ነገር ምንድን ነው? ሃው ቱ ኮምባይን ፈንክሽንስ ነው። በአዲሽን፣ ሰብትራክሽን፣ መልቲፕሊኬሽን ኤንድ ዲቪዥን ሃው ቱ ፋይንድ ዘ ዶሜን ኦፍ ዘ ኮምባይንድ ፈንክሽንስ ያንን ነው። ስለዚህ ያን የተመለከተ ጥያቄ ነው። 9ኛው ጥያቄ ሌት ኤፍ ኦፍ ኤክስ ኢኳል ቱ ኔጌቲቭ 3x ፕላስ 6 and g of x equal to x plus 2. Then find f plus g, f minus g, g minus f times g, f over g, g over f, and the domain of each of the above. እነዚህን ዶሜን ፈልግ ነው የሚለው። ሌትስ ሲ ዘ ሶሉሽን። የመጀመሪያው ኤፍ ፕላስ ጂ ነው። ኤ ዊዝ ሪስፔክት ቱ ኤክስ ነው ፈንክሽናችን፣ ኤንድ ሩላችንን ማስታወስ ነው። ኤፍ ፕላስ ጂ ኦፍ ኤክስ ኢኳል ቱ ኤፍ ኦፍ ኤክስ ፕላስ ጂ ኦፍ ኤክስ ነው። ይህንን ማስታወስ ነው በቅድሚያ። ስለዚህ እነዚህን መደመር ነው። በብራኬት ውስጥ አድርጓቸው እያንዳንዳቸውን። ኤፍ ኦፍ ኤክስ ኔጌቲቭ 3x ፕላስ 6 ነው። ኢን ብራኬት አድርጉት። ፕላስ በፕላስ እንኳን ብዙም ችግር አይኖርም። ጂ ኦፍ ኤክስ ኤክስ ማይነስ 2 ሪሙቭ ዘ ብራኬት። ስለዚህ እዚህ ፕላስ ስለሆነ ሪሙቭ ማድረግ እንዳለ መጻፍ ማለት ነው። ኔጌቲቭ 3x ፕላስ 6 ፕላስ ኤክስ ማይነስ 2 ይሆናል ማለት ነው። ሶ አድ ላይክ ተርምስ፣ ተመሳሳይ ተርሞችን ደምሯቸው። ኔጌቲቭ 3x ፕላስ 1x ኔጌቲቭ 2x 6 ማይነስ 2 4። ስለዚህ የመጀመሪያው ፈንክሽኑን አገኘ ነው። ዘ ኮምባይንድ ፈንክሽን ቢካምስ ኔጌቲቭ 2x ፕላስ 4። ወደ ቢ እንሂድ። ቢ ኤፍ ማይነስ ጂ ኦፍ ኤክስ ነው። ስለዚህ ዚስ ኢዝ ኢኳል ቱ ኤፍ ኢዝ ኔጌቲቭ 3x ፕላስ 6 ማይነስ ኢን ብራኬት ኤክስ ማይነስ 2 ሪሙቭ ዘ ብራኬት and this is equal to negative 3x plus 6 minus x ኔጌቲቭ ታይምስ ኔጌቲቭ ፕላስ 2 ይመጣል። አሁንም ልክ እንደ ቅድሙ ኮሌክት ዘ ላይክ ተርምስ። ኔጌቲቭ 4x ቢኮዝ ኔጌቲቭ 3x ፕላስ ኔጌቲቭ 1x ኔጌቲቭ 4x 6 ፕላስ 2 ኢዝ 8 ይመጣል። ስለዚህ ይህንን አምጥተናል። ዘ ኮምባይንድ ፈንክሽን ኦፍ ኦር ኢፍ ዊ ሰብትራክት ጂ ፍሮም ኤፍ ይህን አግኝተናል። ሃው አባውት ኢፍ ዊ ሰብትራክት ኤፍ ፍሮም ጂ? ስለዚህ ጂ ማይነስ ኤፍ ኦፍ ኤክስ ነው ሲ የሚለው። ስለዚህ ዚስ ኢዝ ዘ ሴም አዝ ጂ ኦፍ ኤክስ፣ ሩሉን መጻፍ ነው፣ ማይነስ ኤፍ ኦፍ ኤክስ ማለት ነው። አሁን የእነዚህን ልዩነት ታያላችሁ። ዚስ ኢዝ ኢኳል ቱ ኤክስ ማይነስ 2 ኢን ብራኬት ማይነስ ኢን ብራኬት ኔጌቲቭ 3x ፕላስ 6። ይህንን ሪሙቭ ዘ ብራኬት ኤክስ ማይነስ 2 እንዳለ ነው። ኔጌቲቭ ታይምስ ኔጌቲቭ ኢዝ ፖዘቲቭ ፕላስ 3x ይመጣል። እዚህ ማይነስ 6 ይመጣል። and this is equal to collecting the like terms x plus 3x 4x ይመጣል። ኔጌቲቭ 2 ማይነስ 6 ኔጌቲቭ 8 ይመጣል። this becomes g minus f። አሁን እስቲ ያነጻጽሯቸው። ኤፍ ማይነስ ጂ ኔጌቲቭ 4x ፕላስ 8 ነው። ይህንን በቀጥታ በኔጌቲቭ ብታባዙት 4x ማይነስ። ስለዚህ ጂ ማይነስ ኤፍ ኤንድ ኤፍ ማይነስ ጂ አር ኦፖዚት ፈንክሽንስ። እነዚህ በቃ ልዩነታቸው ኦፖዚት ናቸው ነው። ስለዚህ አንዱን ወስደን በኔጌቲቭ ስናበዛው ሌላውን እናገኘዋለን ማለት ነው። ሶ ዚስ ቢካምስ ዘ አንሰር። ዲ ደግሞ ዘ ፕሮዳክት ኦፍ ኤፍ ኤንድ ጂ ነው። ኤፍ ታይምስ ጂ ኦፍ ኤክስ ሩሉ ዘ ሴም ነው። ዚስ ኢዝ ኤፍ ኦፍ ኤክስ ታይምስ ጂ ኦፍ ኤክስ ነው። and this is equal to ኤፍ ኦፍ ኤክስ ኔጌቲቭ 3x ፕላስ 6 ታይምስ ጂ ኦፍ ኤክስ ኢዝ ኤክስ ማይነስ 2
እንግዲህ የማባዛት ቴክኒክ እዚሁ እያሳየኋችሁ ሄዳለሁ። this negative 3x multiplies both x and negative 2. 6 also multiplies both x and negative 2. በዚህ አይነት እንሄዳለን. and this is equal to negative 3x times x negative 3x squared ይመጣል. negative 3x times negative 2 positive 6x ነው. ይሄ ኔጌቲቭ 2 ታይምስ ኔጌቲቭ 3 is ፖዚቲቭ 6 the x አለ ፖዚቲቭ 6x ነው። በኔጌቲቭ 3x ጨረሰን። አሁን በ6 እንቀጥላለን። 6 times x is 6x and 6 times minus 2 is minus 12. አሁን ጨርሰናል። collect the like terms ተመሳሳይ ተርሞችን አንድ ጋር ኮምባይን አድርጓቸው። ኔጌቲቭ 3x ስኩዌርድ ተመሳሳይ ተርም የለውም የስኩዌርድ ተርም ስለሆነ so this is negative 3x squared. ይሄኛው 12x ነው። 6x plus 6x 12x ነው። ይሄ minus 12 ነው። ስለዚህ ሁለቱ ሊኒየር ፈንክሽኖች ናቸው። እነዚህ ሲባዙ ኳድራቲክ ፈንክሽን ሰጡ ነው። ውጤታቸው ኳድራቲክ ፈንክሽን ነው። so this becomes the product. E f over g of x ነው የሚለው f over g of x equal to f of x over g of x ነው. in fact denominator g of x 0 መሆን የለበትም። ይህንን በኋላ አሳያችኋለሁ። f of x negative 3x plus 6 ነው over x minus 2 ይመጣል። g of x x minus 2 ነው። ስለዚህ ይሄ ነው። እዚህ ላይ g of x must be different from 0. g of x not equal to 0 ምን ማለት ነው? g of x minus 2 not equal to 0 ማለት ነው። ስለዚህ x is not equal to positive 2 adding 2 to both sides. ስለዚህ x 2 መሆን የለበትም። x 2 ከሆነ g of x 0 ይመጣል። ዲኖሚኔተሩ 0 ከሆነ undefined ኬዝ ያጋጥመናል። ስለዚህ ይሄንን ሪስትሪክሽን ልናስቀምጥ እንችላለን ማለት ነው። so the result is negative 3x plus 6 over x minus 2 ይሄንን ልታጣፉ ትችላላችሁ. and this is equal to negative 3 into x minus 2 ነው over x minus 2 ነው። ስለዚህ ይሄንን x minus 2 በx minus 2 ሲጠፋ ኔጌቲቭ 3 ስለዚህ ይሄ ፈንክሽን f over g of x ከኔጌቲቭ 3 ጋር እኩል ነው። ነገር ግን f over g of x equal to ኔጌቲቭ 3 ኮንስታንት ፈንክሽን ነው። ከዚህ ኮንስታንት ፈንክሽን ጋር እኩል ሊሆን የሚችለው when x is not equal to 2 ነው ብቻ ነው። x equal to 2 ላይ እኩል አይሆኑም። ከዚህ በተረፈ they are equal። ስለዚህ ያንን ለማሳየት ነው። so this becomes the solution. next በተመሳሳይ g over f of x ከዚህ የተለየ መሆኑን እንድታዩት ነው። this is g of x over f of x ነው። እዚህ ላይ x minus 2 over negative 3x plus 6 ነው። እዚህ ልክ እንደ ቅድሙ f of x must be different from 0 ነው። f of x ደግሞ negative 3x plus 6 ነው። must be different from 0 ይሄን ለx ሶልቭ ስታደርጉት negative 3x is different from negative 6 over negative 2 over negative 2 x is different from positive 2 በአጋጣሚ እኩል ናቸው። ይሄ እንደ ቅድሙ ሲምፕሊፋይ ማድረግ እንችላለን። this is equal to x minus 2 over negative 3 factor out and this becomes x minus 2 ይሄ በዚህ ታጠፉትና with the exception of x is not equal to 2 x equal to 2 ላይ undefined ስለሚመጣ ከዛ ውጪ ማጣፋት ስላላቸው and this becomes negative 1 over 3 with the exception that x is not equal to 2 ማለት ነው። ስለዚህ ይሄንን ሶሉሽን አግኝተናል ነው።
እንግዲህ we combine the functions f and g by addition, subtraction and division ማለት ነው። አሁን domain of the combined functions እዚህ ያየናቸው ዶሜናቸው ምንድን ነው? Let's see the domain of each. እዚህ ላይ ተማሪዎች እንግዲህ ዶሜን ለመፈለግ of the combined function as a note የምትወስዷት የተማራችሁት ዋናው ነጥብ ምንድን ነው? The domain of the sum or the difference ብናዟዝሩም is the same as the domain of the product. ስለዚህ ያኛው ደግሞ ዶሜናቸው ሁልጊዜ ኢንተርሴክሽናቸው ነው። the domain of the first function f intersection the domain of the second function g ማለት ነው። ስለዚህ ይሄ ነው ፎርሙላችን። በዚህ መሰረት ነው domain of f intersection domain of g for the product for the difference or f minus g or g minus f። ስለዚህ በዚህ አግባብ ዶሜናቸውን እንፈልጋለን። ስለዚህ a b c d በአጠቃላይ ኢንተርሴክሽናቸውን እንወስዳለን ማለት ነው። since f of x equal to negative 3x plus 6 and g of x equal to x minus 2 are linear functions, then the domain of f is equal to the domain of g is a set of real numbers ነው። ይሄ r እቺ ላይ ደብል ባር ብዙ ጊዜ ይደረግባታል ሪል ነምበር ለማለት ነው። ስለዚህ ለማንኛውም ሊኒየር ፈንክሽን ዶሜናችን ሪል ነምበር ነው። all real number becomes the domain። ስለዚህ ለሁለቱም እዚህም ሪል ነምበር ነው እዚህም ሪል ነምበር ነው ኢንተርሴክሽናቸውን እንወስዳለን። thus ስለሆነም the domain of the f plus g is equal to the domain of f minus g is equal to the domain of g minus f is equal to the domain of f times g, and this is r intersection r ማለት ነው። r intersection r ይመጣል። ስለዚህ ይሄ r intersection r is r። ስለዚህ the domain የአራቱን የኤ የቢ የሲ እና የዲን ዶሜን አግኝተናል። አሁን የሚለየው ኤፍ ኦቨር ጂ እና ጂ ኦቨር ኤፍ ዶሜን ነው። በሚቀጥለው ፔጅ ላሳያችሁ። ዶሜን ኦፍ ኤፍ ኦቨር ጂን ለማግኘት you have to take the intersection of the two domains ማለትም domain of f intersection domain of g without the denominator g of x is not zero ማለት ነው። ስለዚህ g of xን ዜሮ የሚያደርገውን እናወጣለን ማለት ነው። without ማለት just take out those values of x where g of x equal to 0 ማለታችን ነው። ስለዚህ ይህንን አውጡት ነው። ይህንን ለማውጣት what makes g of x equal to 0 የሚለውን ነው። this implies that ምን ማለት ነው? g of x is equal to 0 means x minus 2 is equal to 0 ነው። ስለዚህ x is equal to 2 ነው። ስለዚህ ችን ማውጣት ነው። domain of f intersection domain of g አግኝተነዋል። it is r ብለናል። እዛ ላይ አግኝተነዋል። without ይሄ ነው g of x 0 የሚያደርገውን አውጡት ይላል። that is 2 without 2 ማለት ነው። አያችሁ domain of f over g ይሄን አግኝተናል። ይሄንን በኢንተርቫል ኖቴሽን ስታስቀምጡት እንግዲህ 2 ከ2 ውጪ ያለው ማለት ነው from minus infinity up to 2 ማለት ነው። 2ን አይጨምርም። ስለዚህ ኦፕን ብራኬት ነው የምናደርገው ማለት ነው። ዩኒየን ኢንተርሴክሽን ከሆነ ኢምፕሊሲት ነው የሚመጣው። ስለዚህ from 2 up to positive infinity ይሄ ማለት ነው። r without 2 ማለት ይቺ ማለት ነው። ይሄ ዩኒየን ነው። ስለዚህ ይሄን እናገኛለን ማለት ነው። ኢንተርቫል ኖቴሽን ስንጽፈው በዚህ አይነት እንጽፈዋለን። the domain of g over f በተመሳሳይ መንገድ this is domain of g intersection domain of f without denominator ማን ነው? f of x ነው። without a set of values where f of x is equal to 0 exclude እናደርገዋለን። ይሄንን implies that f of x negative 3x plus 2 ነው። በአጋጣሚ አንድ አይነት ነው። ቅድም ሰርተነዋል። is equal to 0 የሚለው ማን ነው? negative 3x is equal to negative 6 ነው። ስለዚህ x equal to 2 ነው በኔጌቲቭ ስናካፍለው። ስለዚህ ይሄን ይመጣል። የዚህ ኢንተርሴክሽን ኦልሬዲ r ብለናል። the intersection is the set of all real numbers ነው። without x equal to 2 ነው f of x። በአጋጣሚ አንድ አይነት ናቸው። ይሄ በአጋጣሚ የሆነ ነገር ነው እንጂ
ኤፍ ኦቨር ጂ እና ጂ ኦቨር ኤፍ አንድ አይነት ዶሜን አላቸው ማለት አይደለም። ይሄ አጋጣሚ የሆነ ነው። ስለዚህ ዊዛውት ቱ ነው። ስለዚህ መልሳችን መለስን። በኢንተርቫል ኖቴሽን እዚያ አሳይቻቸዋለሁ። ይሄ ማለት ነው። እንግዲህ የ9ኛውን ጥያቄ በዚሁ ጨርሰናል። ወደ 10ኛ ጥያቄ እንሄዳለን። ኦኬ 10ኛ ጥያቄ ደግሞ ኤፍ ኢዝ ጊቨን ኢን ዘ ሴት ኦፍ ኦርደር ፔርስ ነው የተሰጠ። እነዚህ ተሰጥተውናል። -2 8 -1 5 0 2 1 -1 ዘ ሴት ኦፍ ኦርደር ፔርስ ፎር ጂ -2 0 -1 1 0 2 2 4 ተሰጥቶናል። ዘን ፋይንድ ኤፍ ፕለስ ጂ ኤፍ ማይነስ ጂ ጂ ስኩዌርድ ማይነስ 2ኤፍ and f over g for this given two functions በዚህ አይነት ኮምባይን እናደርጋቸዋለን ነው። የቅድሙ ጋር ልዩነቱ ምንድነው? ቅድም በሩል ነው የተሰጠን፣ በፎርሙላ ነው የተሰጠን። የግን ሴት ኦፍ ኦርደር ፔርስ ነው። ስለዚህ እስቲ የዚህን አሰራር እኔ let's see the solution። በቅድሚያ የእያንዳንዳቸውን ዶሜን እንውሰድና ኢንተርሴክሽኑን እንውሰድ። የዚህ ኢንተርሴክሽን ነው፣ የዚህ ኢንተርሴክሽን ነው። ኤም ጂ ስኩዌርድ ማለት ጂ ታይምስ ጂ ነው፣ ፕሮዳክት ነው፣ ኢንተርሴክሽን ነው። የዚህም ኢንተርሴክሽን ነው። ስለዚህ ሌትስ ፋይንድ ዘ ዶሜን ኦፍ ኢች ኤንድ ቴክ ዘ ኢንተርሴክሽን። ዶሜን ኦፍ ኤፍ እንደምታያቸው -2 -1 -2 -1 0 እና 1 ናቸው። 0 and 1 ዶሜን ኦፍ ጂ ደግሞ this is a set containing -2 -1 -2 -1 0 እና 2 ናቸው። ኢንተርሴክሽን ናቸው። ዶሜን ኦፍ ኤፍ ኢንተርሴክሽን ዶሜን ኦፍ ጂ። ስለዚህ ምክንያቱም ዘሰም ነው፣ የነዛ ዶሜን ኮመን ነው። -2 -1 እና 0 ለነዛ እነዚህ ዋና ይሄቱ ነው፣ ኮመን ዶሜን ናቸው። ስለዚህ ፈንክሽናችን ኤፍ ፕለስ ጂ ፎር ዚስ ፈርስት ኮምፖነንትስ ብቻ ነው ካልኩሌት የምናደርገው ማለት ነው። ኦኬ እንግዲህ በቃል ካልኩሌት እያደረግነው እንሄድና ዚስ ኢዝ ኢኳል ቱ ኤፍ ኦፍ -2 8 ነው ፕላስ ጂ ኦፍ -2 0 ነው። ስለዚህ በ-2 ኮመን ዶሜናቸው ላይ የዚህ 8 ነው፣ የዚህ 0 ነው። ስለዚህ 8 እናገኛለን። ዘ ፈርስት ኦርደር ፔር ይመጣል። ሁለተኛ -1 ኮመን ዶሜናቸው ነው። ኤፍ ኦፍ -1 5 ነው። ጂ ኦፍ -1 ደግሞ 1 ነው። 5 ፕላስ 1 ደግሞ 6 ነው። ስለዚህ ለ-1 6 እናገኛለን። ለሌላው ደግሞ ለ0 ነው። 0 ነው። ይህም 0 ነው። 0 እናገኛለን። መደመር ነዋ። ስለዚህ እዚህ ላይ እንጨርሳለን ማለት ነው። ይሄ እንዳያሳስታችሁ ለብቻው እንደዚህ ከበዋለሁ። ሶ ዘ ሰም ኤፍ ፕለስ ጂ ኢዝ ኤ ሴት ኮንቴኒንግ ኦርደር ፔርስ -2 8 -1 6 and 0 4 ይመጣል። ቢ እንቀጥላለን። ቢም እንደዚሁ ኤፍ ማይነስ ጂ ነው። ስለዚህ ኮመን ዶሜን ነው የምንወስደው። ለእነዚህ ብቻ ነው ካልኩሌት የምናደርገው። ስለዚህ ኤፍ ኦፍ -2 ማይነስ ጂ ኦፍ -2 ነው። ኤፍ ኦፍ -2 ኢዝ 8 ማይነስ ጂ ኦፍ -2 ኢዝ 0 8 ማይነስ 0 ኢዝ 8 ይመጣል። ስለዚህ ለ-2 አሁንም ልክ እንደ ቀደሙ 8 ነው። ተቀናሹ 0 ስለሆነ ይሄ ደግሞ ኤፍ ኦፍ -1 ኢዝ 5 ጂ ኦፍ -1 ኢዝ 1 5 minus 1 is 4 ስለዚህ -1 4 ለ0 ካልኩሌት ስናደርግ ኤፍ ኦፍ 0 is 2 ማይነስ ጂ ኦፍ 0 is 2 0 ይመጣል ማለት ነው። ሶ we calculate the coordinates of the difference f minus g ማለት ነው። ያንን ካልኩሌት አደረግን። ወደ ሲ እንሄዳለን። ኦኬ ሲ ጂ ስኩዌርድ ነው። ጂ ስኩዌርድን ካልኩሌት ስናደርግ ለእነዚህ 4 ፈርስት ኮምፖነንትስ ነው ዶሜናቸው ይሄ ስለሆነ የጂ። ስለዚህ ዘ ስኩዌር ኦፍ ጂ ኦፍ -2 ታይምስ ጂ ኦፍ -2 ማለት ነው ጂ ስኩዌርድ ማለት። ስለዚህ የመጀመሪያው ለ-2 ማን ነው? -2 ጂ ይሄኛው ነው። ዘ ቫልዩ ኦፍ ጂ አት -2 ኢዝ 0 0 ስኩዌርድ ነው የሚመጣልን። 0 ስኩዌርድ ደግሞ ያው 0 ነው። ስለዚህ እችን እናስቀምጣለን። ሁለተኛው ደግሞ ለ-1 እንደዚሁ ካልኩሌት እናደርጋለን። ጂ ኦፍ -1 ኢዝ 1 ታይምስ ጂ ኦፍ -1 ኢዝ 1 ስለዚህ 1 ታይምስ 1 ወይም 1 ስኩዌርድ ይመጣል and this is 1 ይመጣል። ስለዚህ እነዚህ ራሳቸው መጡ።
what about at 0? 0 ላይ ስንመጣ 0 g of 0 is 2 and g of 0 is 2 2 times 2 is 4 ወይም 2 squared 4 ይመጣል ማለት ነው። እና የመጨረሻው g of 2 ላይ 4 squared ነው 16 ይመጣል ማለት ነው። አያችሁ g squared እነዚህ ቫልዩዎች እነዚህን ሴት ኦፍ ኦርደር ፔርስ ይይዛል ማለት ነው። ቀጣዩ እንሄዳለን d - 2f የf ዶሜን -2 -1 0 and 1 ነው። for this first components -2f ምን ይመጣል ነው ጥያቄው። ስለዚህ ሁልጊዜ የምንወስደው የመጀመሪያ -2 ላይ -2f ምን ይመጣል ነው። ስለዚህ -2 times f of -2 ማለት ነው። f of -2 is 8 times -2 ይሄንን -16 ነው። ይሄ -2 times 8 -16 ይመጣል። so the first order pairs becomes this one። ሁለተኛ ላይ -1 ነው። f of -1 5 ነው። ስለዚህ -10 ይመጣል ነው። በ-2 ስታበዙት -10 ይመጣል ነው። the next one 0 ነው። f of 0 ደግሞ f of 0 2 ነው times -2 -4 ይመጣል ነው። and the last one at 1 ነው። what is the value of -2f ነው። ስለዚህ +2 ይመጣል። -1 ነው። -1 times -2 +2 ይመጣል። አያችሁ -2f ኦርደር ፔር ነው። እንግዲህ ፈንክሽንን በማንኛውም ኮንስታንት ማባዛት እንችላለን። እርስ በርሱ ስኩዌርድ ማድረግ እንችላለን። ማቀናነስ እንችላለን። ማባዛት እንችላለን። ኦኬ የዚህን ቫልዩ ለማግኘት መጀመሪያ ዶሜን ኦፍ ኤፍ ኦቨር ጂ ማግኘት አለብን። እስቲ ዶሜን ኦፍ ኤፍ ኦቨር ጂ ምንድን ነው? የኢንተርሴክሽኑ ዶሜን እንወስዳለን። ዊዛውት ጂ ኦፍ ኤክስ ኢዝ ኢኳል ቱ 0 ነው። ስለዚህ ጂ ኦፍ ኤክስን 0 የሚያደርገው -2 ነው። ስለዚህ -2 ሃቭስ ቱ ቢ ካንስልድ ፍሮም ዘ ዶሜን ኦፍ ኤፍ ኦቨር ጂ ማለት ነው። ስለዚህ ዚስ ኢዝ ኦንሊ ከኢንተርሴክሽን ውስጥ -2 እናወጣለን። እነማን ይቀራሉ? -1 እና 0። ለምንድን ነው -2 የወጣው የሚለውን because the value of g at -2 is 0 we have to exclude from the domain of f over g። ስለዚህ ለእነዚህ ለሁለቱ ብቻ ነው የምንሰራው። ስለዚህ ለ-1 f of -1 5 ነው። g of -1 1 ነው። ስለዚህ 5/1 ይመጣል። 5/1 ይመጣል። ኦኬ ለ0 እንሄዳለን። ለ0 f of 0 2 ነው ኦቨር ጂ ኦፍ 0 2 ነው። ይሄ ነው ለሁለቱ ነው ካልኩሌት የምናደርገው። ይሄን ሲምፕሊፋይ ስታደርጉ this is equal to set of order pairs -1 5/1 is 5 and 2/2 is 1። አያችሁ ኤፍ ኦቨር ጂን ካልኩሌት አደረግን። እንግዲህ ተማሪዎች እነዚህን ሁለት ጥያቄዎች ከሰራን ለዛሬ እዚህ ላይ ይበቃናል። ላይክ ሼር እና ሰብስክራይብ ማድረጋችሁ እንዳትረሱት። እንደዚሁም ኮመንት በኮመንታችሁ ላይ የሚሰራላችሁ ተመሳሳይ ጥያቄዎች ካሉ የሚከብዷችሁ ካሉ በኮመንታችሁ ላይ ብጽፉልን እኛ አብራርተን መልሱን ልናስቀምጥላችሁ እንችላለን። ቻው። ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ